ሰላም የእግዚአብሔር ቤተሰቦች ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል በቅዱስ ሲኖዶስ የጸደቀውን በውጭ ክፍለ ዓለማት የሚገኙ አህጉረ ስብከት የሚተዳደሩበት መመሪያና ህገ ደንብ በሦስት ቋንቋዎች ተተርጉሞ ለህትመት ዝግጅት ላይ መሆኑ ተገለጸ በውጭ ክፍለ ዓለማት በሚገኙ አህጉረ ስብከት ስር የተቋቋሙት አብያተ ክርስቲያናት የሚተዳደሩበት ራሱን የቻለ ህግና ደንብ ባለመኖሩ በማዋቀራዊና አስተዳደራዊ ስራዎች ላይ ከፍተኛ ክፍተት ሲፈጥር የቆየ መሆኑ ይታወቃል በመሆኑም በቅዱስ ሲኖዶስ ለውጭ ክፍለ ዓለማት አህጉረ ስብከትና አብያተ ክርስቲያናት ራሱን የቻለ መተዳደሪያ ደንብ ተዘጋጅቶ የጸደቀ በመሆኑ በውጭ ክፍለ ዓለማት በሚገኙ ሁሉ ማህጉረ ስብከትና አብያተ ክርስቲያናት በጸደቀው መተዳደሪያ ደንብ ብቻ ሥራቸውንና አገልግሎታቸውን እንዲያከናውኑ ቅዱስ ሲኖዶ ሶስኗል በዚህ መሠረት በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን በሕግ አገልግሎት መምሪያና በውጭ ጉዳይ መምሪያ ተዘጋጅቶ የቀረበውን መመሪያና ደንብ በሁሉም የውጭ አህጉረ ስብከቶች ተደራሽ ለማድረግ በሦስት ቋንቋዎች ተዘጋጅቶ ለህትመት ዝግጅት ላይ መሆኑን ከኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ውጭ ጉዳይ መምሪያ ያገኘነው መረጃ ያመላክታል በዋግህምራ ሀገረ ስብከት በተከሰተው ድርቅ ምክንያት ከ315000 በላይ ዜጎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው ብፁዕ አቡነ በርናባስ ገለጹ የዋግምራ ሀገረ ስብከት ሊቀባባስ ብፁዕ አቡነ በርናባስ በሀገረ ስብከቱ ባሉ ሶስት ወረዳዎች ማለትም በሳሐላ ዝቋላ ና አበርገሌ ወረዳዎች ከፍተኛ ድርቅ መከሰቱን ተናግረዋል በአካባቢው የተከሰተው ከፍተኛ ድርቅ ዜጎችን ለረሃብ ከመዳረጉም ባለፈ እንስሳቶች በመሞት ላይ እንደሚገኙም ጠቁመዋል እንደ ብፁነታቸው ተጨማሪ ገለጻ ከሆነ በድርቁ ምክንያት 65 አብያተ ክርስቲያናትም ለከፋ ችግር መጋለጣቸውን አመላክተዋል በአማራ ክልል ግምረ ረሀገረ ስብከትን ጨምሮ በሌሎች አካባቢዎች በተከሰተው ድርቅ መንግስትና መንግሥተ ያልሆኑ ድርጅቶች አፋጣኝ መልስ ሊሰጡ ይገባል ሲሉም አክለዋል ዘገባው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን መገናኛ ብዙሃን ነው የማኅበረ ቅዱሳን መዝሙርና ኪነ ጥበባት አገልግሎት ከ35 በላይ የኪነ ጥበብ ሥልጠናን ሲከታተሉ የቆዩ ሰልጣኞችን እንደሚያስመርቅ ገለጸ ሰልጣኞቹ ከማኅበረ ቅዱሳን አዲስ አበባ ማዕከላትና ከሰንበት ትምህርት ቤቶች የኪነ ጥበባት ክፍል የተመረጡ ሲሆን ከሐምሌ 152015 ዓም እስከ ጥቅምት 17 ቀን 2016 ዓ.ም በፊልም ዝግጅት በሥነ ጽሑፍ በቲያትር በሥነ ግጥምና ተውኔት አዘገጃጀት ዙሪያ ስልጠናዎችን መውሰዳቸው ተገልጿል ስልጠናውም ቤተ ክርስቲያንን በኪነ ጥበቡ ዘርፍ የሚያሳድጉ ባለሙያዎችን ከማብቃት አንጻር ትልቅ አስተዋጽኦ እንደሚኖረው ማስተባበሪያው አብራርቷል በመሆኑም ለሦስት ወራት ስልጠናቸውን ሲከታተሉ የቆዩ ሰልጣኞች ሌሎች ባለሙያዎችና ምመናን በተገኙበት ጥቅምት 24 ቀን 2016 ዓም ም በማኅበረ ቅዱሳን ሕንፃ ሦስተኛው ለላይ ላይ እንደሚመረቁ ማስተባበሪያው ገልጿል በአቃቂና በአዳማ ዙሪያ ወረዳ ቤተ ክነሰር ለሚገኙ የሰንበት ትምህርት ቤት አመራሮች አዲሱን ስርዓተ ትምህርት ለማስጀመር የሚያስችል የግንዛቤ ማስጨበጫ ስልጠና ተሰጠ ስልጠናውን የሰጠው የምስራቅ ሸ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ሲሆን በስልጠናውም የስርዓተ ትምህርቱ አላማና ሌሎች አበይት ጉዳዮች ላይ ትኩረቱን ማድረጉ ተጠቁሟል በወረዳዎቹ ከሚገኙ ሰንበት ትምህርት ቤቶች መካከል በአጭር ጊዜ ውስጥ ስርዓተ ትምህርቱን መጀመር የሚችሉ ሰንበት ትምህርት ቤቶችንም የመለየት ስራ እየተሰራ እንደሚገኝ ተገልጿል በመቀጠልም ከሥርዓተ ትምህርቱ በተጨማሪ የወረዳ ቤተ ክህነት የሰንበት ትምህርት ቤቶች አንድነት መዋቅራዊ አሰራርና የሥራ ድርሻ ላይ ያተኮረ ሥልጠናም በዕለቱ ተሰጥቷል በተያያዘ ዜና በቅዱስ ሲኖዶስ ምላተ ጉባኤ የጸደቀውና ወደ ትግበራ የገባው አዲሱ የሰንበት ትምህርት ቤቶች ስርዓተ ትምህርት በጅማ ሀገረ ስብከት መሰጠች ጀመረ ስርዓተ ትምህርቱን የተገበሩት በጅማ ከተማ የሚገኙት 15ቱም ሰንበት ትምህርት ቤቶች ሲሆኑ በ2016 ዓም በቅድመ መደበኛ ኬጂ በአንደኛ በሁለተኛ በሶስተኛ በአራተኛ በስድስተኛና በሰባተኛ ክፍሎች እንዲሁም በስድስት የትምህርት አይነቶች ስርዓተ ትምህርቱን መጀመሩን የጅማ ሰንበት ትምህርት ቤቶች አንድነት ሰብሳቢ ዲያቆን እንጂ ኢንጂነር ሀብታሙ ኃይለ ማርያም ገልጸዋል ዘገባው የጅማ ሀገር ስብከት ብዙሃን መገናኛ ነው ሰላም እግዚአብሔር ከሁላችን ጋር ይሁን ለዕለቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ